ወይዘሮ የንጉስ ስንዴ በመስመር ለመዝራት ተሞክሮሽን ለሌሎች አርሶ አደሮች ለማስተላለፍ ግብዓቶችን ይዘሽ ለመዝራት ዝግጁ ነሽ? አሁን እኔ ግብርና ባላይ መሰረት ተዘጋጅቼ ስንዴ ለመዝራት መጥቼ ያው ዩሪያውን ዳቡንም አደባልቄ ልጆችንም ይዤ ባለቤቴንም እና ከብቶችንም በስነ ስርዓት ተዘጋጅቼ ለመዝራት መጥቻለሁ። ምንም ደስተኛ ነኝ። ለማናቸውም ለሌላም ሴት እያስተማርሁ በጣም ምርታማ ለመሆን ደስተኛ ነኝ። እሺ፣ ግብዓቶችን ይዘሽ ጠብቀሽኛል ወይዘሮ የንጉስ። አሁን ስንዴ በመስመር ለመዝራትና እያነሳሳሽና ከዚህ ቀደም በብተና የሚዘሩት ያዘራበት የነበረ ከዛ ያለውን ልዩነት ያሳች። እኔ ስንዴ በመስመር ድሮ በብተና ስንዘራ ቀደም አንድ ገዝም መሬት 8 ኩንታል ወይም 7 ኩንታል ነበር ሁና መጥቷል። ግን አሁን ከአንድ ገዝ መሬት 12 ኩንታል እና 11 ኩንታል እያገኘን ነው ያለ እና በጣም ጥሩ ለውጥ አለው ብለን ይህንን ዩሪያ እና ዳብ ግብርና ባለን መሰረት እያደባለቅን እየዘራን በጣም ጥሩ ለውጥ አለ። አንደኛ ዘርን ይቆጥብልናል። ሁለተኛ ደግሞ የዘር ያለውን ወደ ቀለብነት እናዛውርና ብዙ ቀን እንጠቀምበታለን። ስንዴም ቢሆን እንደዚያው ነው። ብዙ ስንዴ ዘርተን ጭርድድ ብሎ በቃ የዝንብ ራስ መሳስሎ ነበር የሚቀር። አሁን ግን በመስመር ከተዘራ ጀምሮ ስንዝር ሙል ነው የስንዴው ዛላ ራሱ መሆን ያለበት እና በጣም ጥሩ ውጤት ነው ያለው። ጤፍም ቢሆን ለዚያው ስንጠቀም በመስመር ስንጠቀም ለአንድ ገዝም 3 ሰሃን ወይንም 3 ኪሎ ግራም ወይንም 4 ኪሎ ግራም ነው የምንጠቀም። ያውም በጣም ሞላ ብለን ማለት ነው እንጂ ድሮ በብተና ስንዘራ አንድ በ50 ኪሎ ጤፍ ወይንም 40 ኪሎ ግራም ጤፍ ነበር የምንጠቀም። ስንጠቀም ያኛውን ወደ ምግብ ስንቀይረው በጣም ጥሩ ለውጥ አለው ብዬ ነው የማስበው። እንደኔ እሺ፣ አንቺ እንደገለጽሽው ሁሉ ያለው ልዩነት በመስመርና በብተና የሚዘርን አንደኛ ከምርታማነት አኳያ፣ ሁለተኛ ደግሞ ከግብዓት አጠቃቀማችሁ ጋር የዘር መጠን ይቀንሳል፣ የማዳበሪያ መጠን ይቀንሳል። በሚዘሩበት ወቅት በብተና ባዶ መሬት ላይ ሰብሉ የሚዘሩት ስንዴ አያገኙም ነበረ፣ ማዳበሪያ ማለት ነው። አሁን ደግሞ ስትዘሩት እኩል በኩል ነው የሚወድቅላችሁ ማዳበሪያውም ስንዴው ይጠቀምበታል ማለት ነው። በመስመር በሚዘሩበት ጊዜ ይሄ ያለው ልዩነት በጣም ከፍተኛ ነው። አሁን እዚህ ላይ ስንዴ በመስመር ለመዝራት ያሻቸውን ግብዓቶች በዋነኝነት እስቲ ብታስረዱ። አሁን እናንተ ባላችሁ መሰረት ባለቤቴንም ሆነ ልጆቼንም ሆነ ዘሬንም ይዤ መጥቼ ያው እየተዘራ ነው። ዘሩን ይኸው አሳይሻለሁ። አሁን ስንዴ የምንጠቀም በዚች በአንዷ ገዝም መሬት 25 ኪሎ ግራም ስንዴ ቀቀባ የተባለችዋን ምርጥ ዘር 25 ግራም ስንዴ እንጠቀማለን። ዳብም እንደዚያው 25 ኪሎ ግራም ዳብ እንጠቀምና 16 ኪሎ ግራም ዩሪያን ጨምረን እንዘራለን። በግብርና ባለን መሰረት በመስመር ዘርተን በጣም ጥሩ ለውጥ አለ። በጣም ጥሩ ለውጥ ነው ያለው። እሺ፣ ስንዴን የምትጠቀሚው አሁን ቀቀባ ስንዴ ነው። ቀቀባ ስንዴ የምትጠቀሚው ለምንድን ነው? ስንዴ ምርጥ ዘር የምንጠቀመው በጣም ብዙ ዘር እንዳይፈጅብንና ለውጣማ እንድንሆን ነው ምርጥ ዘር መጠቀም ምንችል። ድሮ ግን ግብርና ሳያሰለጥነን ዝም ብለን በቃ የተባለ ስንዴ እየደረገን ተንጨርዶ ነበር የሚቀር። አሁን ግን ምርጥ ዘር ተጠቀምን፣ በጣም ጥሩ ለውጥ አምጥተናል። አሁን ይኸውልሽ ይህንን ስንዴ ቀቀባ የምንጠቀም ያው በዚች አሁን 25 ኪሎ ግራም ስንዴ ነው ያመጣን። ከዚህ እቺ ትበቃናለች። ኋላ ምርቷም ያው 11 ኩንታል 12 ኩንታል ትሆናለች። በቃ ጥሩ ለውጥ ያመጣል። ለምን ምርጥ ዘር ስለሆነ ማለት ነው። ቀቀባ ስለሆነ ለውጥ አለ። ለሄክታርስ ምን ያህል ትጠቀማለህ? ለሄክታር ያው 100 ኪሎ ግራም ስንዴ እንጠቀማለን። እሺ፣ ሌላው ግብዓት ምን ትጠቀማለህ? ይህን ነው እናደባልቅና 25 ኪሎ ግራም ዳብና 16 ኪሎ ግራም ዩሪያን ጨምርና በኮርኪ እንለካለን። ይሄኛውም ሜትሩ የሚያገለግልን ተድግሩ 30 ሳንቲሜትር ዘሩና ድግሩ መራራቅ አለበት የሚል ሳይንስ ስላለው በዚያው መሰረት እየተጠቀምን ነው ያለ። እሺ ጥሩ። ወይዘሮ የንጉስ
ያው አንቺ እንደገለሽው የሚያስፈልገውን ግብአቶች ምርጥ ዘር ያስፈልገናል፣ ዳፕ ያስፈልገናል፣ ዩሪያ ያስፈልገናል። ምርጥ ዘር የሚያስፈልገን አንድ ኩንታል ወይንም 100 ኪሎ ግራም ምርጥ ዘር ያስፈልገናል። ያው ያንቺ ደግሞ አነስተኛ መሬት ስለሆነች አንድ ገመድ ስለሆነች 25 ኪሎ ግራም ምርጥ ዘር ያስፈልግሻል ማለት ነው። ሌላው ደግሞ ዳፕ 25 ኪሎ ግራም እና 50 ኪሎ ግራም ዩሪያ ያስፈልግሻል ማለት ነው። ያው ዘር የምታከናውኙ ሙሉ በሙሉ ዳፑን በዘር ወቅት ታከናኛለች 25 ኪሎ ግራም፣ 50 ኪሎ ግራም ደግሞ አንድ ሶስተኛውን ትከፊና 16 ኪሎ ግራም ይሆንልሻል። 16 ኪሎ ግራም አቀላቅለሽ በዘር ወቅት ቀጥታ ትዘሪያለች ማለት ነው። ያው ሌሎች የሚያስፈልጉ ግብዓቶች ሜትር አለ፣ ኮርኪ አለ። ሜትር የድግር መለኪያ ነው። ኮርኪ ደግሞ የዘርና የማዳበሪያ መጠን መለኪያ ይጠቅምሻል። ጥሩ ወይዘሮ የንጉስ፣ አሁን እስካሁን ድረስ ያሉትን ግብዓቶች አሳይተሽናል። አሁን ቀጥታ ወደ ዘር ነው። እስቲ ያዘራሩን ብታሳየን። ያው ዘሩ በ30 ሳንቲሜትር በሆነ ድግር እንዘራለን። ያው ዘራችንን ለማሳየት ዝግጁ ነኝ። ነይ ማዳበሪያውን ያዥና እንድ እኔ ዘር ዘራለሁ፣ አንቺ ማዳበሪያውን ትዘሪያለሽ። እንድ ያው አሁን እንግዲህ ዘር ልንጀምር ነው። በሰላሳ ሳንቲሜትር ያው እንደምታዩት እንግዲህ ድግሩ በሰላሳ ሳንቲሜትር የወጣ ነው። የተዘጋጀ ሲሄድ አሁን እሱ እያረሰ መስመር እያወጣ ሲሄድ እኔ ልጆችንና ባለቤቴን ይዤ ዘሬን እንግዲህ እየዘራሁ ልቀጥል ነው ማለት ነው። ያው እንግዲህ እሱ በሰላሳ ሳንቲሜትር ድግር እያረሰልን ሲሄድ መስመሯን እያበጀልን ሲሄድ እኛ በችም እየዘራ እንሄዳለን። ይኸውልሽ እሺ፣ አሁን እሷ እየጣለችልኝ ማዳበሪያውን ያው እየጣለችልኝ ስትሄድ እኔ ከሶስት ከአራት ባለው ውስጥ ያው ከከንፈሩ ወረድ ብዬ እየጣሉ ሄዳለሁ። ማዳበሪያው ጥልቀት ያው ለድን ያው ማዳበሪያውና ዘሩ እንዳይገናኝ እንትን ትንሽ ርቀት ከሁለት እስከ ሶስት ትንሽ ርቀት መኖር አለበት። ራሱን እንትን ያለ ስላለው እንትኑ ማዳበሪያው እና ዘሩ መገናኘት የለበትም። ከኋላ ካፈሩ ጋር ስለሚገናኝ ራሱን የቻለ ማዕድን ስላለው እንትን ይለዋል ብለን ነው። በዚህ መሰረት ያው እንግዲህ እየጣልነ ከሁለት እስከ ሶስት ባለው ከንፈሯ ዝቅ ብላ ትንሽ እንትኗ እንዳያገኛት እችን እየጣልነ እንሄዳለን። በከንፈሯ ዝቅ ብዬ ትንሽ እጥላታለሁ ማለት ማዳበሪያው እና እንትኑ መገናኘት የለበትም ማለት ነው። ያው በዚህ እንግዲህ በዚች መስመር እያለበሰልን ይሄን ቅድም እየጣልነውን እያለበሰልን ሲሄድ እኛ ደግሞ ተከትለን ወዲሁን እየዘራ እንሄዳለን። አሁን በሁለተኛው ፈር ደግሞ እኛ እየጣል እንሄዳለን። ከኋላ ደግሞ እየመጣ ያለብሰዋል ማለት ነው። ያው በዚህ መሰረት እንጥላለን። ሙሉ ማሳችንን በዚህ ምክንያት እንሸፉናለን። አሪፍ አድርገን በዚህ ምክንያት ሙሉ ማሳችንን እንሸፍናለን። በቀቀባ ምርጥ ዘር ማለት ነው። ያው ከሞላ ስለማይጠቅምን ማለት ነው። ስስ ከሆነ ይወልዳል፣ ዛላውን በጣም ይስባል። ጥሩ ነው የሚሆን ያው በዚህ መልክ እንግዲህ በዚህ መሰረት ሁሉን ማሳችንን በሙሉ እንሸፍናለን። በቀቀባ ዘር ማለት ነው። በጣም በዚህ ምክንያት ተጠቀምነ በጣም ለውጥ አለው፣ ተጠቃሚ እንሆናለን። ያው በዚህ መሰረት ያለ ሙሉ ማሳችንን እንሸፍናለን።
ያው በቀቀባ ነው የምንጠቀመው ሁሉን መሬት። ያው በዚህ መሰረት ሙሉ ማሳችንን እንጨርሳለን። እሺ፣ አዘራሩን አሳይተሽኛል። ያው የሚዘራው መጀመሪያ ዳፑ ይቀድማል። ዳፑ ከሰባት እስከ 10 ሴንቲሜትር ጥልቀት መኖር አለበት። ከዛ በመቀጠል ደግሞ ዘሩን ስታንጠባጥቢ ከከንፈሯ ወረድ ብለሽ ከ3 እስከ 4 ሴንቲሜትር ድረስ እየተንጠባጠበ መዘራት አለበት ማለት ነው። ከዛ ዘሩ እንደጨረሳችሁ በሬው በ30 ሴንቲሜትር በወጣለት ድግር እያለበሰ ይሄዳል ማለት ነው። ይህንን ዘርተሽ ትጨርሻለሽ። ይህን ከዚህ አዘራር ዘዴ ያገኘሽ ጥቅም ምንድን ነው? ያው ድሮ በብተና ስንዘራ የሚዘራው ማዳበሪያ አረም ነበር የሚታገለው። አሁን ግን ለስንዴው እንጂ አረም በጣም ብዙም ፈጥኖ አይወጣም እና በጣም ይከላከልልናል፣ ከአረም ይከላከልልናል። በመስመር መዝራት ብዙ ለውጥ ነው ያለው፣ ከድሮ በጣም ብዙ ለውጥ አለው እና ስለሚከላከልልን አሁን በዚህ ሁሉን ነገር ነው በመስመር መዝራት የምንችል። ስንዴ ብቻ ሳይሆን ሌላም ሁሉን ነገር። በተጨማሪም ብዙ ዘር ምንደፋ የነበረውን የዘር የምናደርገውን ነገር ያው ብንሸጠው ብዙ ጥቅም እናገኛለን። አሁን ግን ይቺ ገዝም አንድ ገዝም መሬት በ25 ኪሎ ግራም ስንዴ ትሸፈናለች። ድሮ ግን 80ና 90 ግራም ነበር የምናስፈጃት እና በጣም ለውጥ አለው። እሺ፣ ያው እንደገለጽሽው አንቺ በመስመር መዝራት ጥቅሙ ብዙውን ገልጸሽዋል። ግን በተጨማሪ ደግሞ የዘር መጠናችን ይቀንስልናል፣ የአረም ቁጥጥራችን ይቀንስልናል። ምክንያቱም ቀደም በብተና ሲዘራ ዝም ብሎ ለአረሞ ብቻ የሚበተን ማዳበሪያ ነበረ። ከዛ አንጻር አሁን ላይ ቀጥታ ሰብሉን ይሄ ስንዴውና ማዳበሪያው በአንድ መስመር ስለሚዘራ ሙሉ በሙሉ ወደ ምግብነት ይጠቀመዋል ማለት ነው። ይህንንም ይቆጥብልናል። ሌላው ደግሞ በአጨዳ ወቅት ጥቅም ይሰጠናል። አጨዳ ላይ ደግሞ ያው መስመሩን ተከትለን እንትን እንላለን። በብተና ቢሆን ግን አንደኛው ሰብል ላይ እየቆም ሌላኛውን ልናይ ስንል በዛን ጊዜ የሚያጋጥመን የምርት ብክነት አለ። አሁን ግን ቀጥታ በመስመሩ እየሄድ እናይዳለን ማለት ነው። ኋላ ላይም ለአሰባሰብ ቢሆንም ይመቸናል። ምክንያቱም በብተና ሲሆን ለአቀማመጥም ያስቸግረናል። ግን በመስመር ከሆነ በየመስመሯ እያስቀመጥን እንሄዳለን። ከዛን ለአሰራ እያሰር ቀጥታ ወደ ውድማ እናስገባለን ማለት ነው። እሺ፣ ወይዘሮ የንጉስ ጸጋ ይህንን መልካም ተሞክሮሽን ሞዴልነትሽን ለሌሎችም ስላስተላለፍሽልኝና ስለገለጽሽልኝ ከነ ቤተሰቦችሽ አመሰግናለሁ። አመሰግናለሁ። በሰላም ያገናኙ። እንደተከታተላችሁ ስንዴን በመስመር ለመዝራት የሚያስፈልጉ ዝርዝር ተግባራት ይኖሩልን። አንደኛው ያው የማሳ ዝግጅት ማዘጋጀት አለብን። ቢያንስ እስከ 3 ጊዜ አርሰን መለሳለስ አለብን። ከዛ በመቀጠል ዘርና ማዳበሪያ ማዘጋጀት አለብን ማለት ነው። ዘር የሚያስፈልገን ለአንድ ሄክታር 100 ኪሎ ግራም ዘር ያስፈልገናል። ግን እንደ የማሳችን መጠን ዘራችንን መጠነን ማዘጋጀት አለብን ማለት ነው። ሌላው ዳፕና ዩሪያ ማዘጋጀት አለብን። ዳፕ ለአንድ ሄክታር 100 ኪሎ ግራም እና 200 ኪሎ ግራም ዩሪያ ለአንድ ሄክታር ያስፈልገናል ማለት ነው። ይህም እንደ ስንዴያችን ወይንም እንደ ዘራችን እንዳዘጋጀ ነው ሁሉ እንደ ማሳችን ስፋት መጥነን መዝራት አለብን ማለት ነው። ሌላው ወደ ዘር በምንሄድበት ወቅት ያው ዳፕና ዩሪያውን ማቀላቀል አለብን ማለት ነው። ዳፕ ሙሉ በሙሉ በዘር ወቅት ነው የምናከናውነው። ዩሪያ ደግሞ 1/3ኛውን በዘር ወቅት ከዳፑ ጋር ቀላቅለን ነው የምንዘረው። ቀጥታ እናቀላቅልና ወደ ዘራችን ነው የምንሄድ። መጀመሪያ ከዘር መዝራታችን በፊት ድግራችንን መለካት አለብን፣ በየ30 ሴንቲሜትሩ መሆን እንዳለበት ማለት ነው። ስለዚህ ቀጥታ ድግራችንን 30 ሴንቲሜትር እንለካና በሬው እያረሰልን ሲሄድ በየ30 ሴንቲሜትሩ ዘሩን እናፈሳለን ማለት ነው። በመጀመሪያ ዳፕ የተቀላቀለውን ማዳበሪያ ዳፕና ዩሪያውን ማለት ነው እያንጠባጠብን ስንሄድ፣ በመቀጠል ከ3 እስከ 4 ሴንቲሜትር ወረድ ብለን ዘሩን እያንጠባጠብን እናድናለን ማለት ነው። የማዳበሪያው ጥልቀት የሚሆነው ከ7 እስከ 10 ሴንቲሜትር መሆን አለበት። ያው የዘሩ ጥልቀት ከ3 እስከ 4 መሆን አለበት ማለት ነው። ከከንፈሩ ወረድ ብለን በዚህ መልኩ እንዘራለን። ቀጥታ ወደታች በምንዘራበት እየዘራን ስንሄድ በሬው ከወደ ላይ በኩል እያለበሰልን ይሄዳል ማለት ነው።
በመጨረሻ የማስተላልፈው መልእክት ስንዴን በመስመሩ ለመዝራት የሚያጋጥማችሁ ችግር ቢኖር እኛን የግብርና ባለሙያዎችን እየመጣችሁ እያማከራችሁ በምክረ ሀሳቡ መሰረት የተደገፈ ስንዴ በመስመር እንዲዘሩ ስል አሳስባለሁ። አመሰግናለሁ።